የቲክቶክ ተጠቃሚ ከሆናችሁ የቲክቶክ አካውንታችሁ በቀላሉ እንዲያድግ ከፈለጋችሁ በጣም ብዙ ነገሮችን ማድረግ አለባችሁ። ኖርማሊ ቲክቶክ ላይ ለማደግ 3 ቋሚ ነገሮችን ማድረግ አለባችሁ። ከዛ በፊት ለዚህ ቻናል አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ አዳዲስ የቴክኖሎጂ ቪዲዮዎችን ማግኘት ትችላላችሁ። ቲክቶክ ላይ ቪዲዮ ስትለቁ ቢያንስ በቀን ውስጥ 2 ቪዲዮ ሪከመንድ ይደረጋል። በቀን ውስጥ 2 ጊዜ ብልትለቁ አሪፍ ነው። እንዲሁም ደግሞ ታጎች አንድ ቪዲዮ አፕሎድ ስታደርጉ ወደ ቲክቶክ አካውንታችሁ የግዴታ ቢያንስ በትንሹ ታግ ስታደርጉ እስከ 3 ምናምን ድረስ ታግ ማድረግ አለባችሁ ማለት ነው። የቪዲዮውን ታግ በአሜሪካ ሴት ለምሳሌ ይሄ ቪዲዮ አለ። ኔክስት ካረጋችሁ በኋላ በቀላሉ እዚህ ጋር ሃሽ ያረጋችሁ ልክ ዩቲዩብ ላይ እንደምትጠቀሙት ሃሽታጉን መጠቀም አለባችሁ ማለት ነው። ቢያንስ 3 ማለት ነው። እነዛ ብሮድ ያልሆኑ ሃሽታጎች ማለት ነው። ብሮድ ስላችሁ ማንኛውም ሃሽታግ የራሱ የሆነ ቁጥር አለው። እንደምታዩት 27 ሚሊዮን ምናምን ይላል፣ 706.2 ሚሊዮን ቪውስ ይላል። ሃሽታጎች የራሳቸው ቪው ስላላቸው ኖርማሊ ስትጠቀሙ ቫይራል እስከምትሆኑ ድረስ ቪዲዮአችሁ በጣም ብዙ ሰው እስከሚያገኙ ድረስ በቀላሉ የምትጠቀሟቸው ብዙ ቪው የሌላቸውን ሃሽታጎች ተጠቀሙ። ምክንያቱም ብሮድ ሲሆን የመገኘት አቅሙ ቪዲዮአችሁ የመገኘት አቅሙ ይቀንሳል ማለት ነው። ሌላው የቪዲዮአችሁ እንትን ላይ ቴክስቶችን ምናምን ተጠቀሙ። እንዲሁም ደግሞ ሳውንዶችን ማለት ነው። ሳውንድ ስትጠቀሙ አሁን ላይ ቫይራል የሆኑ ሳውንዶችን ነው መጠቀም ያለባችሁ። ላይክ አሁን ላይ በጣም እየተደመጡ ያሉ ቲክቶክ ላይ ቫይራል ትሬንድ የሆኑ ሙዚቆችን ባክግራውንድ ላይ መጠቀም ትችላላችሁ። እንዲሁም ደግሞ ቴክስቶችን ደግሞ ፎሎ እንዲያደርጓችሁ እንደዚህ ፎሎ ላይክ ምናምን ብላችሁ በተጠቀሙ ሞር የእናንተ ቪዲዮ ፎሎ እና ላይክ የመደረግ አቅሙ ይጨምራል ማለት ነው። በዚህ መንገድ የቲክቶክ አካውንታችሁን ማሳደግ ትችላላችሁ ማለት ነው። ለጊዜው ኢትዮጵያ ውስጥ ቲክቶክ ክፍያ የለውም። ነገር ግን ከአድቨርታይዚንግ ኤዲ ጋር ተነጋግራችሁ ክፍያ ውስጥ መግባት ትችላላችሁ። ለማንኛውም ከተመቻችሁ ሰብስክራይብ ማድረጋችሁን አትርሱ።